ዘካርያስ እናውጣ። እሺ ዘካርያስ ምዕራፍ 6 ስድስት ቁጥር 13 አስራ ሶስት እርሱ የእግዚአብሔርን መቅደስ ይሰራል፣ ክብርንም ይሸከማል። በዙፋኑም ላይ ተቀምጦ ይነግሣል፣ በዙፋኑም ላይ ካህን ይሆናል። የሰላምም ምክር በሁለቱ መካከል ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔር ይስጥልን። ከላይ ስታነቡት ከቁጥር 9 እናንበው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ከባቢሎን ከመጡት ምርኮኞች ከሄልዳይና ከጦቢያ ከዮዳኤም ውሰድ። በዚያም ቀን መጥተህ ወደ ሶፍንያስ ልጅ ወደ ኢዮስያስ ቤት ግባ። ብርንና ወርቅን ከእነርሱ ውሰድ፣ አክሊሎችንም ስራ። በታላቁም ካህን በኢዮሴዴቅ ልጅ በኢያሱ ራስ ላይ ድፋቸው፣ እንዲህም በለው፦ የሰራዊት ጌታ እግዚአብሔር እንዲህ ይላል፤ እነሆ ስሙ ቁጥቋጥ የሚባል ሰው በስፍራው ይበቅላል፣ የእግዚአብሔርንም መቅደስ ይሰራል። እርሱ የእግዚአብሔርን መቅደስ ይሰራል። ይሰራል፣ ክብርንም ይሸከማል ተብሎ ቅድም የተነበበው ይቀጥላል ማለት ነው። ይሄ እንግዲህ ለዘካርያስ እንዳለው መቼም እንደምታውቁት አሁን በማን ነው ባለፈው አሁን ቅድም ወንድማችን ሲከልስልን ክህነቱ በማን በኩል ነበረ? ክህነቱ በብሉይ ኪዳን ያሉ ካህናት እነማን ናቸው ብለናል? በአሮን። አቤት! አዎ፣ እንግዲህ አሁን ልብ አድርጉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በእርግጥ ንጉሥ ካህን ሆኖ በክብር እያበራ የተገለጠ እሱ ነው። ስለዚህም በትንቢት ይሄ በቀጥታ ክብርንም ይሸከማል፣ በዙፋኑም ላይ ተቀምጦ ይነግሳል፣ በዙፋኑም ላይ ካህን ይሆናል፣ የሰላም ምክር በሁለቱ መካከል ይሆናል ተብሎ የተነገረው ፍጻሜ አግኝተዋል ማለት ነው። ያ ትንቢት ይህንን ፍጻሜ የሚያሳይ ፍጻሜ ነው። ስለዚህ ዛሬም ቢሆን የጽድቅ ንጉሥ በመሆኑ ጽድቅን ያለብሰናል ማለት ነው። የሰላም ንጉሥ በመሆን ታምነን እንድንቀመጥ ሰላምን ምን ይለናል? ይሰጠናል። አደለ? እንደዛ አደለ? እዛ ትንቢተ ኢሳያስ የሚናገረው ትንቢተ ኢሳያስ ሰጥቻችኋለሁ አደለ? እስኪ እናውጣው። እሱ ትንቢተ ኢሳያስ ምዕራፍ 32 ቁጥር 17 ከቁጥር 16 ጀምሮ የሚያነባለ። እሺ፣ ከዚያ በኋላ ፍርድ በምድረ በዳ ይኖራል፣ ጻድቅም በፍሬያማው እርሻ ያድራል። የጽድቅም ስራ ሰላም፣ የጽድቅም ፍሬ ለዘላለም ጸጥታና መታመን ይሆናል። እግዚአብሔር ይመስገን። የጽድቅም ስራ ሰላም፣ የጽድቅም ፍሬ ለዘላለም ጸጥታና መታመን ይሆናል። ለዘላለም፣ ይሄ ለዘላለም ጸጥታና መታመን የሚሆን ይሄንን ሰላም የሚያመጣ ንጉሥ በምድር ላይ የለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን የጽድቅ ሰላም የጽድቅ ንጉሥ የሚሆንበትን የሚያለብሰንን የሰላም ንጉሥ በመሆን ታምነን እንድንቀመጥ ሰላምን የሚሰጠን እርሱ ነው። ስለዚህ በዚህ ሰላም ውስጥ እውነተኛ ሰላም በየትኛውም አይነት ንጉሥ በዚህ ሀገር መንግስት በዚህ ምድራዊ መንግስት ልናገኝ አንችልም። በጌታችን በኢየሱስ ክርስቶስ ግን እውነተኛ ሰላም ሆነልን። ስለዚህ ካህን በመሆኑ ዕለት ዕለት የሚያስፈልገን ነው። ልብ አድርጉ፣ ሕያው ነው ብለናል። ካህን በመሆኑ ዕለት ዕለት በሚያስፈልገን ነገር ምን ያደርገናል? ይረዳናል። ከሰማይ ሆኖ የሚረዳን ነው። የጽድቅ ንጉሥ በሆነው በልጁ በኢየሱስ ክርስቶስ ከእግዚአብሔር ጋር ምን ሆነናል? አስቀድመን ታርቀናል ማለት ነው። በመስቀሉ ስራ ከእግዚአብሔር ጋር ምን አለን? ታረቅን። ስለዚህ ሰው ሁሉ
በዚህ መስቀል ሥራ ከእግዚአብሔር ጋር ካልታረቀ እውነተኛ እና ዘላቂ የሆነ ሰላም ሊያገኝ አይችልም። ስለዚህ ሰላሙ ያለው ከሚኖርበት ከተቀበለው ከሚያምነው ነገር አንጻር ነው። በነፃነት እንድንኖር ክርስቶስ ነፃ አወጣን ተብሎ የተጻፈው ከዛ የተነሳ ነው። ስለዚህ በነፃነት መኖር የሚሉት ምድራዊ ኑሮ ላይ ዲሞክራሲ ኖሮ እንደፈለክ እየተናገርክ መኖርን አይደለም የሚለው። ይሄ እረፍትን የሚሰጠው በነፃነት እንድንኖር የሚያደርገው የህሊና ነፃነት ወይም የውስጥ ማንነት ነፃነት ነው። የሰው ልጅ ነፃነቱን አጥቶ ነበር። በባርነት ተይዞ ነበር። በምን ባርነት? በዲያብሎስ ባርነት። ዲያብሎስ ሲገዛ ለባርነት ይገዛል። ክርስቶስ ሲገዛ ለነፃነት ይገዛል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛና ዘላቂ ሰላምን ለሰው ልጆች በማምጣትና በመስጠት ልጆቹን ወደ ራሱ አድርጓል። ስለዚህ የሳሌም ንጉሥ ማለት የሰላም ንጉሥ ነው ያለው ከዛ የተነሳ ነው። ቁጥር ሶስት ላይ አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። በማን ተመስሎ ነው ያለው? በእግዚአብሔር ልጅ ተመስሎ። እንግዲህ ምንድን ነው አሁን ልብ አድርጉ፣ የመልከ ጼዴቅ የዘር ሐረጉ ልደቱና ሞቱ ተመዝግቦ አልተገኘም። ስለዚህ ተመዝግቦ ባለመገኘቱ ሕይወቱ ምን ሆኗል? ሆን ተብሎ በምስጢር የተሸፈነ ነው። ስለዚህ ይሄ ሰው የማን ነው ቢባል ይሄ እንዲህ አይነት ሰው ነው ልንል አንችልም። ምስጢር ሆኖ የተሸፈነ ነው። የሆነ እኮ ሰው ከሆነ የሆነ ቦታ ላይ እኮ ይሞታል ወይም ሞተ ይባላል እኮ። ይሄ አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ነው የተባለው። እንዲህ አይነት የሰው ፍጥረት ሊኖር አይችልም። ሰውና እግዚአብሔር የሆነው ኢየሱስ ክርስቶስ ካልሆነ፣ ስለዚህ ምንድን ነው ይህንን ምሳሌ በአሮን ክህነት ማምጣት አይችልም። ምክንያቱም እንደምናየው የእግዚአብሔር ቃል ሞት ከልክሏቸዋል ነው የተባለ፣ ለዘላለም እንዳይኖሩ። ለዘላለምም ደግሞ የክህነት ስራቸው በእነርሱ እንዳይሆን ሞት ከልክሏቸዋል። ሞትን ግን ድል ያደረገው እርሱ ጌታ የዘላለም ክህነት አለው። ስለዚህ ለእርሱ ማንነት ምሳሌ የአሮን ክህነት አይመጥነውም። ስለዚህ መልከ ጼዴቅን ግዴታ መጎተት ነበረበት። የኦሪት ጸሐፊ መንፈስ ቅዱስ እርሱ ባወቀው ባልተገለጠልን ሰው ነው ብለን ሙሉ ለሙሉ እዛ ሰውዬ ላይ የተነገረ ነገር ነው ብለን እንዳንደመድም ገደበው። ቁጥር የለውም። ልደቱና ሞቱ፣ እነዚህ ነገሮች የተብራሩ አይደሉም። ሰው የትውልድ ቁጥር ኖሮት ለዘመኑ ጥንት ለሕይወቱ ፍጻሜ የለውም ግን ሊባል አይችልም። ስለዚህ የመልከ ጼዴቅ የዘር ሐረጉ ልደቱ፣ ሞቱ ተመዝግቦ የተገኘ የለም። ስለዚህ ሕይወቱ የዚህ የመልከ ጼዴቅ ሕይወት ሆን ተብሎ በምስጢር የተሸፈነ ነው። ስለዚህ ብዙ ልናብራራ አንችልም።
ስለ አመጣጡ የሚያወሳ ዝርዝር ሳይኖር በታሪክ ብቅ እንዳለ ሁሉ ሌላ ቀጣይ ትረካ ሳይኖረው ያበቃል። እዚህ እነዚህ ጥቅሶች ላይ ሶስት የሆኑ ጥቅሶች አራት የሆኑ ጥቅሶች ላይ ተመዝግቦ ስናገኘው አመጣጡን አይናገርም፣ መድረሻውን አይናገርም። ድንገት ስለነ አሮን ካህነት ስለነ አሮን ካህን ክህነት እየተማርን እየተብራራልን እየተገለጠልን እየመጣን ድንገት ገባ ይሄ መጼዴቅ። ስለዚህ የእግዚአብሔር እውቀት አለበት። ቀጣይም አይሰጥም እኮ ቀጣይ ትረካም የለው። በቃ ሳይኖረው ያበቃል እዛ ቦታ ላይ። ስለ እርሱ ተመዝግቦ የሚገኝ አንዳች ነገር ቢኖር ነገር ግን ከአሮን ጋር ሲነጻጸር ልዩነት፣ ጉልህ የሆነ ልዩነት አለ። ይህም ለዘላለም ካህን ሆኖ መኖሩ በእነ አሮን ክህነት ሞት ከልክሏቸዋል እንዳይቀጥሉ። ነገር ግን ይሄ ካህን ግን ለዘላለም ካህን ነው። ስለዚህም ወገኖቼ በእነዚህ ሁሉ መንገዶች ማለትም ንጉሠ ሰላም የሰላም ንጉሥ ተብሏል አይደለም? ንጉሠ ጽድቅ የጽድቅ ንጉሥ ተብሏል። እንደገና ደግሞ ከአሮን ነገድ ባልሆነ ትውልድ የሚበቃ ከነሱ ያልሆነ ሆኖ በመገኘቱ በእግዚአብሔር ጥሪ ከተሰጠው ክህነት አኳያ መልከጼዴቅ የእግዚአብሔርን ልጅ እንዲመስል ተደርጎ ማለትም ለክርስቶስ ምሳሌ ሆኖ ምን ብሏል? ተገልጧል። ያ ነው የሚያብራራልንና የሚያቆመን። ስለዚህ ሰው ብዙ መተረክ አንችልም። ሕይወቱም በዓመታት ቁጥር ባለመወሰኑ እንደ ሌዋውያን ክህነት በእድሜ ሳይገደብ እንደዛ አይደለ? እስኪ እናውጣው አንድ ጊዜ። መቼም በአይን ያዩት ነገር ይገባል ይላሉ አባቶቻችን። ዘኍልቍ እናውጣው አንዴ። ዘኍልቍ 8 ላይ እንሂድ። ያወጣ ሰው ካለ ከቁጥር 24 እስከ 26 23 ጀምሮ ምዕራፍ 8 ቁጥር ከሀያ ሶስት ጀምረ እስከ 26 አንብበው እስክ እስከ መጨረሻ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የሌዋውያን ሕግ ይህ ነው። ከ25 ዓመት ጀምሮ ከዚያም በላይ ያሉት በመገናኛው ድንኳን ሥራ ያገለግሉ ዘንድ ይገባሉ። እድሜያቸውም 50 ዓመት ሲሞላ የአገልግሎታቸውን ሥራ ይተዋሉ፣ ከዚያም በኋላ አይሰሩም። የተሰጣቸውን ይጠብቁ ዘንድ ወንድሞቻቸውን በመገናኛው ድንኳን ውስጥ ያገለግላሉ፣ የድንኳኑን አገልግሎት አይሰሩም። እንዲሁ ስለ ስራቸው በሌዋውያን ላይ ታደርጋለህ። ቃላዊት ያሰማልን እግዚአብሔር ስትልን ጌታ እንኳን እድሜ ፍጻሜያቸው ድረስ ሊሄዱ ቀርቶ ገደብ ሁሉ አለው። የእድሜ ገደብ ሲጀምሩ ከ25 ዓመት ነው፣ ሲያበቁ 50 ላይ ነው። ከዛ በኋላ አገልግሎታቸውን ያቆማሉ ማለት አይደለም። ሌላ ይሆናል አገልግሎታቸው። የድንኳኑን አገልግሎት አይደለም የሚሰሩ፣ ነገር ግን በመገናኛው ድንኳን ውስጥ የሚገለገል ብዙ ነገር አለ። በቤተ ክርስቲያን ውስጥ በቤተ መቅደስ የሚያገለግሉ አሉ፣ ከቤተ መቅደስ ውጭ የሚያገለግሉ አሉ። ያውም በእነሱ ሕግ ይሄ ተወስኖ የተቀመጠ ነው። ለዘላለም ካህን ግን ብቸኛው ዘላለማዊ ካህን ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱን ለማሳወቅ ግን
ተጽፏል። ስለዚህ ስለ መልከ ጼዴቅ አባትም ሆነ እናት ወይም ልደትና ሞት በመጽሐፍ ቅዱስ ምንም የተገለጠ የለም። እንደውም የዕብራውያን ጸሐፊን እኮ አሁን ስታዩት እንደ ዕብራውያን መልእክት ጸሐፊ አንጻር መልከ ጼዴቅ አልተወለደምም አልሞተምም። ይህ መልከ ጼዴቅ የእግዚአብሔር ልጅ ምሳሌ በመሆን ለዘላለም ካህን ሆኖ ይኖራል። ጌታችን ኢየሱስ ክርስቶስ ጅማሬና ፍጻሜ እንደሌለ ሁሉ መልከ ጼዴቅም ጅማሬና ፍጻሜ የለውም ብሎ ነው የሚያትተው። ዕብራውያን ትርጓሜ የቤተክርስቲያን መጽሐፍ ተመልከቱ። የሚገርማችሁ መነሻውን ሁሉ አልተነገረን። ኦሪት ዘፍጥረት አብርሃም ሲያቀርብለት መነሻው ሁሉ ራሱ እኮ አልተነገረን፣ መድረሻው አልተነገረን። ለዛ ነው የዕብራውያን ጸሐፊ ያንን ነገር ለመግለጥ የፈለገው። ብዙ በብዙ ሰዎችም ዘንድ ብዙ ክርክር ያነሳው የመልከ ጼዴቅ ጉዳይ ይሄው ጉዳይ ስለሆነ ነው። ነገር ግን ብዙዎች ቢከራከሩበትም አንድ የሚስማሙበት ነገር አለ። ምን? መልከዘዴቅ የማን ምሳሌ ሆኖ የተቀመጠ ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ። ምክንያቱም በሰዎች ዘንድ ዘላለማዊ የሚባልለት የለማ። ስለዚህ እንደ መልከ ጼዴቅ ሹመት ስላለው ዕብራውያን ጸሐፊ፣ እንደ መልከ ጼዴቅ ሹመት የተባለው ማን ነው? ጌታችን ኢየሱስ ክርስቶስ ነው። ስለዚህ ያንን የመጽሐፍ ቅዱስ ሊቃውንት ስለሚስማሙበት በዛ ነገር ላይ ጊዜ አያባክሩ። ጌታችን ኢየሱስ ክርስቶስን ለመግለጥ የሆነ ስለሆነ ማለት ነው። ስለዚህ መልከ ጼዴቅ ከአብርሃም የሚበልጥ ነው። አሁን ወደዚህ ወደ ቁጥር አራት ስንመጣ ቁጥር አራት ላይ እንምጣ። ሶስትም ነበርን እስካሁን ድረስ የምናየው በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል የተባለው ማለት ነው። አራት ላይ የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ ተባለ። ምክንያቱም ሜልከጼዴቅ ከማን ይበልጣል? ከአብርሃም ይበልጣል አይደል? ያ ባይሆን ኖሮ አብርሃም ከነገስታቱ ጋር ተዋግቶ ካገኘው ምርኮ አንድ አስረኛውን ባልሰጠው ነበር። ምክንያቱም ያንን ይላል እዛ ኦሪት ዘፍጥረት ምዕራፍ 14 አይደል? ዘፍጥረት 14 ባለፈው እንዳየ ነው ቁጥር 18 አካባቢ ስለዚህ ምንም እንኳን አብርሃም የእግዚአብሔር ሰው ቢሆን የእግዚአብሔር አገልጋይ የሆነው ካህኑን ሊበልጥ ግን አልቻለም አልቻለም ለምን የእግዚአብሔር ክህነትን ወይም ደግሞ እግዚአብሔር ለልዩ ኃላፊነት የጠራው ስለሆነ ማለት ነው። አሁን ከዚህ ጋር አያይዘን እስከ ሰባት ድረስ ያለውን ሀሳብ ለማየት እንሞክራለን። የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ ይላል። ከሌዊ ልጆችም ክህነትን የሚቀበሉት ከህዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገብ ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ትውልዱ ከእነርሱ የማይቆጠረው ግን ከአብርሃም አስራትን አውጥተዋል፣ የተስፋ ቃል የነበረውን ባርከዋል። ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው ይላል። እዚህ ጋር እዚህ ድረስ አንድ ላይ እያይዘን እናየዋለን። ይህን ሁሉ በኋላ የሚጠቀልለው ከዛ በኋላ የሚመጣ ሀሳብ ስላለው ማለት ነው። እንግዲህ ምንድን ነው በእነዚህ ቁጥሮች ላይ የምናየው ምንድን ነው? ከአሮን ክህነት ይልቅ የመልከ ጼዴቅ ክህነት ብልጫ እንዳለው ቀድምም በአብራራ ነው ውስጥ አይተነዋል። በእድሜ መገደባቸው ራሱ የመልከ ጼዴቅ በእድሜ አለመገደቡ የሚያሳይ ስለሆነ ማለት ነው። ስለዚህ
ብልጫ የሚያሳዩ ሌላ ሁኔታዎች አሁን እዚህ ላይ በተገለጡት ውስጥ ስናይ አንድ ነገር ደግሞ ያሳየናል። በመጀመሪያ ደረጃ ካህን የሆነ ይህ ንጉሥ እጅግ ታላቅ በመሆኑ አብርሃም እንኳን ከዘረፋው አስራትን ሰጥቶታል አይደል እንዴ? ነገር ግን ወገኖቼ በክህነት አገልግሎታቸው ከሕዝቡ አስራትን የሚያስወጡ የሌዊ ልጆች ከአብርሃም ወገብ ይወጡ አሉ። ምክንያቱም አብርሃም ለያዕቆብ ልጅ ለሌዊ ቅድመ አያቱ ነው አይደለም። ምክንያቱም እስከ እዚህ ጋር እንደውም አንዳንድ ነገሮችን ብናይ በጣም ደስ ይለኛል። በተለይ አስራትን በተመለከተ ሰዎች አንዳንድ ሰዎች አንዳንድ ግንዛቤ አላቸው። እሱን እስኪ እናየዋለን፣ በዚሁ በእግዚአብሔር ቃል ውስጥ በዛው እናየዋለን። ምንድን ነው አሁን ዋናውን ሀሳብ አንድ ጊዜ ልምጣላችሁና ከአብርሃም ወገብ የወጡ ናቸው። ምክንያቱም አብርሃም ለያዕቆብ ልጅ ለሌዊ ምን ነው ቅድመ አያቱ ነው አይደለ? ስለዚህ የሌዊ ልጆች ሁሉ ለቤተ መቅደስ አገልግሎት ምን ሆኗል? ተለይተዋል። ይህንን ቃል ዘኍልቍ ምዕራፍ ሶስት ላይ ታገኙታላችሁ። ምዕራፍ ሶስትን ሁሉንም አንብቡት ይጠቅማችኋል። አሁን ከእነርሱም ካህናት የሚሆኑት ማን ናቸው? የአሮን ልጆች ናቸው አይደል? ዘጸአት አይ ቲንክ ዘጸአት 40 ላይ ተመልከቱት። አሁን ተመልከቱ። ይሁን እንጂ ሁሉም በአንድነት ሌዋውያን ናቸው አይደለ እንዴ? አሁን የሆነ ቤተሰብ የሚመጣበት ቤተሰብ ይኖር እንጂ ነገር ግን ምንድን ናቸው? ሌዋውያን ናቸው። ምንም እንኳን አስራትን የሚያስወጡ ቢሆኑም በአባታቸው በአብርሃም ወገብ ሆነው ራሳቸው ለመልከጼዴቅ አስራትን ምን ብለዋል? አውጥተዋል። በአብርሃም ውስጥ ሆነው ለምሳሌ በዘርህ አሕዛብ ይባረካሉ ተብሏል። የአብርሃም ዘር ነን እንላለን። ውጭስ ምንድን ነው? የአብርሃም ዘር የተጠራለት በማን ነው? በይስሐቅ በኩል ነው አይደል? ስለዚህ የክርስቶስ መምጫው በይስሐቅ በኩል ነበር። ስለዚህ አሁን ልብ አድርጉ፣ በዛ ውስጥ ሆነን እኛ አሁን በክርስቶስ የምንታይ ንጹህ የደሙ ዘሮች ከእርሱ የተገኘን ነንና ለእርሱ ስጦታን እናቀርባለን ማለት ነው። አሁን ወደ ዋናው ሀሳብ ልምጣላችሁ። እዛ ጋር ከመምጣቴ በፊት እንደዚሁ አሁን የነ አሮንን ነገርኳችሁ። በዛው መጠን መልኬ ጼዴቅን ላምጣላችሁ። ከአብርሃም አስራትን በመቀበል ብቻ አያበቃም። ምን አደረገ? ተስፋውንም ምን አደረገ? ባረከ ነው አይደል እንዴ? በረከት ይሆናል ማለት በዘሩ ምድር ሁሉ እንደሚባረክ ህዝቡ እንደሚባረክ የተነገረለት ራሱ ተባረከበት። በማያከራክር ሁኔታም ትንሹ ከታላቁ በረከትን ተቀበለ አይደል? የምናየው እኮ ያንን ነው ወገኖች። የነ ኤሳውን የነ ያዕቆብን ህይወት ስትመለከቱ ማለት ነው። ስለዚህ ምንድን ነው የተባለው እዚህ ቁጥር 8-10? በዚህስ የሚሞቱ ሰዎች አስራትን ያስወጣሉ፣ በዚያ ግን የሚያስወጣ በህይወት እንዲኖር የተመሰከረለት እርሱ ነው። ይህንም ለማለት ሲፈቅድ አስራትን የሚያስወጣው ሌዊ እንኳን በአብርሃም እጅ አስራትን ሰጥቷል። መልከጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበረና። የሚገርም ነገር
አሮን ልጆቹ በእርሱ የመጡ ሁሉ አስራቱን የሚቀበሉት ምንድን ናቸው? የሚሞቱ ሰዎች ናቸው። ሌዋውያን ካህናት የሚያገለግሉት ልብ አድርጎ ቅድም ያነበብነው ጥቅስ ላይ ከሀያ አምስት ጀምሮ እስከ ሀምሳ ባለው ውስጥ ነው። ስለዚህ አገልግሎታቸው በሞት ይቋረጣል፣ ወይም ደግሞ አገልግሎታቸውን አይፈጽሙም። ነገር ግን መልከ ጼዴቅን በተመለከተ በሕይወት እንዲኖር የተመሰከረለት እርሱ እንደ መልከ ጼዴቅ ሹመት የተባለ ታሪክ ከሚያረጋግጥለት ውጪ ሞተ የሚለን ነገር የለም። እንደ ሞተ ፍንጭ የለም። ስለዚህም በአሮን ስርዓተ ክህነት የነበሩ ካህናት አስራትን በመቀበልና በረከትን በመስጠት ፈንታ በአባታቸው በአብርሃም በኩል አስራትን ሰጥተዋል፣ በረከትንም ተቀብለዋል። ያ በረከት የማያዘልቅ ስለነበረ እድሜ ገድቦታል፣ ሞት ገድቦታል፣ ሁሉ ነገር አለ። አሁን ግን በአብርሃም ወገብ ውስጥ ሆነው ዘላለማዊው ካህን ለሆነው ሰጥተዋል። ኦ በጣም የሚገርም ነው። እግዚአብሔር ይመስገን። አሁን ይሄ ሲገባን በእውነት እግዚአብሔር እናከብራለን። ሟች ሰዎች ናቸው። በሕይወት እንዲኖር ለተመሰከረለት አስራትን ማውጣት አስፈልጓቸዋል። በምን ለሚኖረው? በሕይወት ለሚኖረው ስለዚህ ወገኖች በግልጥ የመልከጼዴቅ ክህነት ማዕረጉ በብዙ መልኩ ከአሮን ክህነት ብልጫ አለው። ስለዚህ የክርስቶስ ስርዓተ ክህነት ብልጫ የሚያሳይ ነው ማለት እና አብርሃም አስራትን አውጥተዋል። አንዳንድ ሰዎች በአዲስ ኪዳን አስራት አያስፈልግም፣ አስራታችን ሙሉ ሕይወታችን የምንሰጠው ኢየሱስ ክርስቶስ ነው፣ እሱ የብሉይ ኪዳን ሕግ ነው፣ እሱ ህግ ነው። አሁን ግን በጸጋ ነው የምንኖረው። ስለዚህ አስራት አያስፈልግም የሚሉ አሉ። ተገቢ አይደለም፣ እንዲህ አይባልም። ለምን? ህግ የተሰጠው በማ በኩል ነው? በሙሴ ነው። አስራትን እንዲያወጡ ለማህበረሰቡ የታዘዘው በሙሴ ነው። ግን ህግ ሳይሰጥ በፊት በአብርሃም ዘመን እኮ ነበር አስራት ነው። ጥያቄው ነጥቡ ለምን መስጠት አስፈለገ? በአብርሃም ወገብ ውስጥ ሆነው እንደሰጡ ሁሉ ተቆጠረ። ያ ሁሉ ከንቱ ሆነው ማለት ነው። እነዚህ ሰዎች እኮ ከአብርሃም በኋላ እኮ የሚመጡ ናቸው እኮ። ከአብርሃም በኋላ መጥቶ እኮ ነው ህጉ ያዘዘው እኮ። ህጉ ከመምጣቱ በፊት ግን በአብርሃም ጊዜ እኮ ነበረ። የሚገርማችሁ ህጉ ተቀባይነት አላገኘም። አብርሃም በሰጠው በመልከጼዴቅ አስራትነት ግን በወገቡ ዘር ተጠሩ። ስለዚህ ይሄ ከድህነት ጋር አያይዞ
አስራት ማለት ይሄ ነው ብሎ የፍልስፍና ትምህርት ውስጥ ባንገባ ጥሩ ነው። ምክንያቱም የእግዚአብሔር ቃል ስለዛ ነገር የተብራራ ነገር በአዲስ ኪዳን ላይ ስለሌለ ከዛ ይልቅ በልግስና ይስጥ የሚል ስለሆነ ስለሚሉ ነው ሰዎች። በልግስና መስጠቱ መልካም ነው፣ ጥሩ ነው፣ ተገቢ ነው። ያ ይሁን እንጂ አስራት ግን አይሰጥም አይባልም። ብዙዎቻችሁ ላትቀበሉኝ ትችሉ ይሆናል፣ ግን አይደለም። የብሉይ ኪዳን መነሻችን ሕግ ከሆነ ከሕግ በፊት ነበረ ነው እያለን ያለን። ስለ ስጦታ ስናስብ ራሳችንን ሰጥተነዋል አይደል? ሙሉ ማንነታችንን እኮ ሰጥተነዋል። ግን አስራትን በተመለከተ ጉዳይ የሚጠራው ግን በአዲስ ኪዳን ሌላ ነው። አሚን ልክ እንዴት ነው የሆነ ነገር እንድታገኙ የሆነ ነገር አይደለም። አስራት ከአስራት ለእግዚአብሔር ቤተ ክርስቲያን ወይም ለእግዚአብሔር ቤት አገልግሎት ስለሚጠቅም ሌላ አይደለም። እግዚአብሔር ምንም አያደርገውም። እኔ ድኛለሁ አስራት አያስፈልገኝም ብዬ እጄን አጣምሬ መቀመጥ የለብኝም። እርግጥ ነው የሚሰጥ በልግስና ይስጥ፣ ተስማምቻለሁ በዚህ። በልግስና እንስጥ እንስጥ እንጂ አስራትን ግን መቃወም የለብንም። ምክንያቱም ቃሉ ያላለውን ነገር ፈጥረን አገናኝተን አቀነጃጅተን መናገር የለብንም። ለአዲስ ኪዳን አገልግሎት እንደውም ሞር በጣም አስፈላጊ ነው። ኦፍኮርስ ምናልባት እንደው ከቤተክርስቲያናችን አገልግሎት ከሚደረገው ነገር አንጻር ምናምን አይታችሁ ከሆነ ያ ሌላ ጉዳይ ነው። እኛ መታመን ላለብን ነገር ግን እንታመን አይደል? እርግጥ ነው አንደኛው ቤተክርስቲያን ሊደክም ይችላል። አንደኛው ቤተክርስቲያን በወንጌል አገልግሎት የበረታ ሊሆን ይችላል። አገልጋዮችን ሊያመጣ ይችላል። ህዝቡ እንዲገለገል የእግዚአብሔርን ቃል እንዲሰማ ለአገልጋዮች ትራንስፖርት እየከፈለ ሌላም ሌላም ነገር እያደረገ ቤተክርስቲያኑ ምዕመኑ በወንጌል እንዲያድጉ ንስሐ እንዲገቡ የሚያበረታታበት ሚንስ አለ። ያ ሚንስ ሰው ለአስራቱ ሲታመን ነው። በተለይ በተለይ እዚህ ሀገር ማለት ነው። ሞርጌጅ አለ፣ ብዙ ነገር አለ። እንደው እግረ መንገዴን ስለመጣው ነው አሁን እዚህ አስራት ውስጥ የገባሁት እንጂ ዋና ትምህርታችን ሆኖ አይደለም። ግን እንደው እንድንረዳውም ጭምር ነው። በዚህ ነገር ጥያቄ ካላችሁ በኋላ ልትጠይቁኝ ትችላላችሁ። አንድ 3 ደቂቃ እችን ሀሳብ አንድ ጊዜ እንጠቅልላት፣ አንድ ጊዜ እንጠቅልላት። እስከ ቁጥር 7 ያለውን አንድ ጊዜ አሰራ አርጋ ነው እንሄድ። ስለዚህ ምንድን ነው እንግዲህ ምንድን ነው በተነጋገርነው ሀሳብ ውስጥ በረከት የሚሆነው ወይም ደግሞ በረከት የተባለው በዘሩ የምድር ሕዝብ ሁሉ እንደሚባረክ የተነገረለት ራሱ ምን ሆነ? ተባረከ። በማያከራክር ሁኔታ ተባረከ ማለት ነው። ታናሹ ከታላቁ በረከትን ምን አደረገ? ተቀበለ። አንድም ታላቁ ማን ነው? አብርሃም ነው። ከአብርሃም ወገብ የወጡት ምን ሆኑ? ተባረኩ። ታናሽ የተባሉ ታላቅ በተባለው አባት ምን ሆኑ? ተባረኩ። እግዚአብሔር ይመስገን። ልክ እንደዛው የእግዚአብሔርን በረከት የሚቀበሉ ዛሬም ህዝብን ይባርካሉ። ዛሬም ህዝብን ይባርካሉ። ለክርስቶስ እውነተኛ አገልጋይ የሆኑ ካላቸው መንፈስ የተነሳ ምን ያደርጋሉ? ህዝቡን ይባርካሉ። ስለዚህ ቅድም እንዳልኳችሁ እያሰርኩት ቶሎ ቶሎ ልምጣ። ሌዊ አብርሃም የሌዊ ልጅ ከሆነ ከያዕቆብ ልጆች አንዱ ነው ማለት ነው። የመጀመሪያውን ሊቀ ካህን አሮንን ጨምሮ የአሮን ሊቀ ካህናት በሙሉ የሌዊ ዘሮች ናቸው።
በአይሁድ ሕግ መሰረት ሌሎች አይሁዳውያን ሁሉ ካላቸው ሀብት ወይም ምርት አንድ አስረኛው ምን ያደርጋሉ? ለሌዊ ዘሮች ለሆኑት ካህናት ምን ያደርጋሉ? ይሰጣሉ። ካህናቱ የሚኖሩት በዚህ መልክ ነበር በብሉይ ኪዳን። ካህናቱና ሌሎች አይሁዳውያን በሙሉ ደግሞ የአብርሃም ዘሮች ናቸው። ስለዚህም ወንድማማች ናቸው ማለት ነው። በሌላ አነጋገር እነዛ የአይሁድ ዘር ለሌዊ ዘር አስራትን ያወጣል፣ በዛ ይተዳደራሉ። ነገር ግን የአይሁድም ዘር የሌዊም ዘር የማን ዘር ናቸው? ሁለቱም የአብርሃም ዘር ተብለው የሚጠሩ ናቸው። ስለዚህ የአብርሃም ዘር ከሆኑ የአብርሃም ልጆች ከሆኑ ወንድማማች ናቸው ማለት ነው። የልዑል እግዚአብሔር ካህን መልከጼዴቅ ግን የሌዊ ሆነ የአብርሃም ዘር አይደለም። ይሁን እንጂ ምን አረገ? ምን አለ? የአይሁዳውያን ሁሉ አባት የሆነው አብርሃም ካገኘው ሀብት ሁሉ አንድ አስረኛውን ለመልከጼዴቅ ሰጠ። የአስራት የእስራኤሉ ለሌዊ እየሰጡ የአብርሃም ልጆች እንደሆኑ ሁሉም እነዛን የአብርሃም ልጆች ሁሉ ወከለና አብርሃም መጣና እዚህ ጋር ለማን አስራትን ሰጠ? ለመልከጼዴቅ ሰጠ። ይሄ መልከጼዴቅ መነሻው አይታወቅም፣ መድረሻው አይታወቅም ተባብለናል። ኦ ክብር ለእግዚአብሔር ይሁን። በአዲስ ኪዳን ያለን ህይወት ለክርስቶስ ያለን ምንነት ከዚህ ጋር በደንብ በመስታወት የሚታይ ነው። እንደ መስታወት የሚያሳይ ነው። አንድ አስረኛው ለመልከጼዴቅ ሰጥቶታል ነው የተባለ። ተመልከቱ፣ ይህ ብቻ አይደለም እኮ አብርሃም ከመልከጼዴቅ በረከትን ምን ብሏል? ተቀብሏል። ሲሰጥ ከመልከጼዴቅ ምንን አገኘ? በረከትን ተቀበለ። ከዚህም መልከጼዴቅ ምንድን ነው? ከአብርሃም እንደሚበልጥ አያችሁ። አሁን አብርሃም ይበልጥ ነበረ፣ ከልጅ ልጆቹ አብርሃም ይበልጥ ነበረ። አሁን አብርሃምን የሚበልጥ መጣ፣ መልከጼዴቅ የተባለ። እንደዚህ ከሆነ ደግሞ መልከጼዴቅ የአብርሃምና የሌዊ ዘሮች ከሆኑት የአይሁዳውያን ካህናት ሁሉ ምን ይሆናል ማለት ነው? ይበልጣል ማለት ነው። የሚበልጥ ነው ማለት ነው። እግዚአብሔር ይመስገን። ሁሉም በሞቱበት አይነት የሚወዳደር አይደለም። ይሄ መልከጼዴቅ ስለዚህ ጸሐፊ የሆነ ነገር ሊያንጸባርቅልን ይፈልጋል። የዕብራውያን ጸሐፊ ነው። አሁን ምለው ይሄ ሁሉ ነገር ውስጥ የመጣበት ምክንያት ለምንድን ነው? ይሄ ጸሐፊ አነጻጽሮ አመጣልን። ማንነቱ የማይታወቀው መልከጼዴቅ፣ በትክክል መነሻውና መድረሻውን የማናውቀው መልከጼዴቅ በመሀል ድንገት አምጥቶ ምሳሌ ሰርቶ ወደኛ ልብ የመጣው ምን ሊያሳውቀን ነው? ምንም ሊነግረን ነው? ይቀጥላል። እግዚአብሔር ይመስገን። እናየዋለን ምን አይነት ምጥ ይዞ እንደመጣ የዕብራውያን ጸሐፊ እናየዋለን። እዚህ ድረስ ይበቃናል። ከዚህ በላይ አንሄድም፣ ሰዓቱም ይገድበናል። እንቀጥላለን እግዚአብሔር እስከፈቀደ ድረስ ከስምንት እስከ አስር እስከ 11 ድረስ ያለውን እስኪ አንብቡት። በሚቀጥለው እናየዋለን። እሱን ከእሱን አይተን ጊዜ ካገኘን እንቀጥላለን እና እያብራራ የሚመጣው ነገር አለው እና ሊያሳየን የሚፈልገው ሀሳብ አለው። ሁልጊዜ የዕብራውያን ጸሐፊ በጣም የሚገርማችሁ ከመነሻ ጀምሮ ያየ ነው የሆነ ከብሉይ ኪዳን ጋር እያነጻጸረ ያለውን ነገር ነው የመጣው። ክርስቶስና
በብሉይ ኪዳን የነበሩትን ታላላቅ የሆኑትን መላእክትን ብዙ ነገሮችን እያነጻጸረ ነው የመጣው። አሁን ክርስቶስን ከማን ጋር በምን አይነት መልኩ እያነጻጸረው መጣ ያላችሁ እንደሆነ በአገልግሎት ላይ የተመሰረተውን በክህነት ደግሞ እያነጻጸረ መጣ። አቤት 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 አቤት! በብዙ ነገር አነጻጸረ። አሁን በአገልግሎቱ በክህነቱ ላይ ደግሞ እያነጻጸረ ነው። ብልጫው እንዴት እንደሆነ ሊያሳየን ይወዳል። እግዚአብሔር አምላካችን ይግለጥልን። የበለጠ ለዛሬ በቃናል። ሊያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።